ጤና አስጥልኝ ውድ ተመልካቾቼ እንዴት ናችሁ ሰላም ናችሁ ወይ በእያላችሁበት የእግዚአብሔር ሰላም ይብዛላችሁ ዛሬ ይዤላችሁ የቀረብኩት በጣም ልዩ የሆነ እዩት እንዴት እንደሚያምር ነግራችሁ አልችልም ልዩ የሆነ የጥብኛ ኦር የሽልጡ አሰራር ቺዝ ውስጥ አስገብተን ልጆቻችን በፍቅር የሚበሉት ወደውት እዩት እንዴት እንደሚያምር ለነግራችሁ አልችልም so delicious ቴስቱ በጣም አሪፍ ነው በጣም ተወዱታላችሁ በጣም በጣም ሄልዚ የሆነ ምግብ ነው አሰራሩን እስከመጨረሻው ተከታተሉኝ መጀመሪያ ጊዜ ቻናሌ ለምትመለከቱ ደግሞ ሰብስክራይብ በማድረግ አዳዲስ ነገር ሰርች ወለናንተ እንዲደርሳችሁ ደግሞ የደውሏን ምልክት በመጫን የኔ ቤተሰብ መሆን ትችላላችሁ ማለት ነው ወደ ስራችን እንግባ ግኛችን ለማዘጋጀት የሚያስፈልጉን ነገሮች መጀመሪያ ዱቄታችን ከማድረጋችን በፊት እርሾ ሰራለሁ እርሾ ሰራለሁ እዚህ ጋር ወርም ውሃ አለኝ አንድ ካፕ ወርም ውሃ አለኝ ተቀመው ይስት ይሄንን ነው ሬድ ስታር ሚል በጣም በጣም የምወደው ይብካልኝ እርሾዬ ይሄንን ሳይድ አስቀምጣለሁ ከዛ ሰፋ ያለ እዚህ ጋር ሳህን አለኝ ከዛ እዚህ ጋር ኦትሜል ቤት ውስጥ አዘጋጅቼ ነው ፈጭቼው አንድ ካፕ ኦትሜል አለኝ በጣም ጤናማ የሆነ ጥብኛ ነው የምንሰራው ልጆቻችን በጣም የሚወዱት በልተው የማይሰለቻቸው በእውነት በጣም ነው የሚጣፍጠው ከዛ ደግሞ ቦንቪት አለኝ ኦሊቭ ፍራውን ነው የምጠቀመው እናንተ ልጆቻችሁ የሚወዱትን በተለይ ኦትሜል ሁሌ የማይበሉላችሁ ከሆነ ልጆቻችሁ እንደዚህ ፈይታችሁ ከዳቦ ጋር ደባልቃ ከሌላ ዱቄት ጋር ደባልቃችሁ ይበሉላችኋል ኦኬ ወንካ ሶስ ኩባያ ኦኬ ያው እርሾዬ እንደዚህ ኩፍ ብሎልኛል እርሾዬ እንደዚህ በደንብ ኩፍ ብሎልኛል ከዛን አሁን ምንድነው ማረገው አንድ ማንኪያ ስኳር ሞር ጨምራለሁ ቆንጆ ቴስት እንዲሰጥላት እንዲሰጣቸው ከዛ ትንሽ ሲናመን ሳይበዛ ትንሽ ሲናመን አረጋለሁ ለቴስት ቆንጆ ነው ሲናመን ሲጨምሩበት ሚክስ አረጋለሁ አንድ ኤግ ተጠቀማለሁ ኤግ ካልፈለጋችሁ ልጆቻችሁ አለርጂክ ካለባቸው ኤግ አለመጠቀም ትችላላችሁ አንድ ኤግ ኦፕሽናል ነው ከዛን ያዘጋጀውትን እርሾዬን እጨምራለሁ እዚህ ላይ ጃም በደም ባርቅ ያሽዋለሁ ያ አብኩቼ እጨርሻለሁ በደንብ አብኩቻለሁ በደንብ እሽት አድርገን እናሽዋለን አሁን ምን አረጋለሁ ትንሽ እዚሁ ላይ ዘይት አረጋለሁ በደንብ አርገን ዘይት እናስነካለን ይሄንን አሁን ምን አረጋለሁ እንደዚህው በዘይት በደንብ አርቄ አስቀምጫለሁ ይሄንን ለ30 ደቂቃ ሙቀት ቦታ አረጋለሁ
ከፈለጋችሁ ኢንስታንት ፉድ ካላችሁ በኢንስታንት ይሄንን እንትን ኢንስታንት ፉድ ወይ ኦቨናችሁ አጠገብ በማንኛውም ሙቀት ቦታ አሁን ብርድ ስለሆነ ቶሎ ስለማይበቃ ሙቀት ቦታ አረጋውና ለ30 ደቂቃ አቆየዋለሁ። ከ30 ደቂቃ በኋላ ተመልሼ እመጣለሁ። ይሄው ሊጣችን ወክቷል። 30 ደቂቃ ነው የተጠቀምኩት። ቶሎ ይቦካልኝ በ30 ደቂቃ እንደነገርኳችሁ አዚያውን ብርድ ነው። ፕሬጀር ኩኪ ላይ ለ30 ደቂቃ ኪፕ ዋርም የሚለው ላይ አርጌ ነው። በደንብ ሆኖ በደንብ ቦክቶልኛል። እንደምታዩት ቆንጆ ሆኖ ነው የቦካልኝ። በጣም አሪፍ ሆኖ ነው የቦካልኝ። እንት አጥፍ ያለው በዚች ነው ማብስለው። እኛችን ለየት የሚያደርገው ምንድነው? ቺዝ ቺዝን ጨምርበታለን። እዚህ ጋር ፍረሽ ሞዛሬላ አለ። ፍረሽ ነው። እሱን እንትን አረጋዋለሁ፣ ፍርድ አረጋዋለሁ። በምትፈልጉት አይነት ሽርድ ዳርኩት እንደፈለጋችሁ። $350 ላይ አግለዋለሁ። ለማንኛውም ነገር በጣም አሪፍ ነች። በጣም ነው የምወዳት። ቆንጆ አርጎ ለጥብስ ራሱ በጣም ነው አሪፍ ነው። ወደዋለሁ ይጋደልን። ኦኬ መጥበሻ ይግለዋል። ኦሊቭ ኦይል እንጠቀማለን። በጣም ባይግል ጥሩ ነው። ትንሽ ስለጋለብኝ ወርም ላይ አርጌዋለሁ። ቶሎ ነው የሚግለው። ለማርገን ዘይታችን እናዳርሳለን። ምንም ችግር የለውም። ማንኛውንም ዘይት መጠቀም ትችላላችሁ። ኦኬ እጄን ትንሽ ዘይት አስነካዋለሁ እንዳይያዝብኝ። ከዛን እንደዚህ ቆንጠር እያደረግን በእጃችን እንዲህ ከፈት ከፈት እናደርግና ቺዞን መሀል ላይ እናስገባታለን። ሶሪ ቺዛችሁን መሀል ታስገቡና መልሳችሁ ትደፍኑታላችሁ። እንገለብጣለን። ሽታው ለነግራችሁ አልችልም። የሲናመኑ ሽታ በጣም ቤቱን እውድ አድርጎታል። ሆልዊት ብትጠቀሙ በጣም ይመረጣል። ኦል ፐርፐስ ከመትጠቀሙ ልጆቻችንን ጤናማ የሆነ ነገር ብናበላቸው ደስ ይለኛል። እንደዚህ ሆኖ መስሎልኛል። በጣም ቆንጆ ሽታው ለነግራችሁ አልችልም። እሱ በቃ በጣም ደስ የሚል ሽታን ያለው። ዘይት እንዳንሰው ዘይት ቶሎ ቶሎ ቂጡን እቀባዋለሁ።
ይሄው በስሎናል ቆንጆ ሆኖ እንዴት እንደሚያምር ለነግራችሁ አልችልም። ሽታው ራሱ so delicious በጣም የሚያምር ያው ሲቀዘቅዝ እንግዲህ ያሳያችኋለሁ ትኩስ ስለሆነ ለራሴ የምንጠቀማለው ፈታቺዝ አለኝ። ፈታቺዝ በጣም ነው የምወደው። በማንኛውም ነገር ስበላው በጣም ወድጄው በጣም ደስ ብሎኝ የምበላው እንደ ቤስት ነው። እነቴን እንምላችሁ ትወዱታላችሁ። እኔ በእንቁላል ሆነ በማንኛውም ነገር እየጨመርኩ ነው የምበላው። ቴስቱ ራሱ በጣም ቆንጆ ነው። እንደ በጣም ሄልዚ ነው። ኦኬ ፈታቺዝን እዚህ ላይ ጨምራለሁ። ፈታቺዝ ከዛ እንገጥመዋለን። ፈታማት ወድቁን ይሄ ለራሴ ነው ለልጆቼ አይደለም። እኔ ይሄን ቴስቱን በጣም ስለምወደው ይሄንን ተቀማለሁ። ለልጆቻችሁ ይሄንን የማይበሉ ከሆነ ይሄንን ቢበሉ በጣም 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 እውነቴን ነው የምላችሁ በጣም ተመራጭ ነው። በጣም ቴስቱ የሆነ ለየት ያለና ሱፐር ሄልዚ ነው። ይሄንን በተጠቀሙ ራሱ በጣም ተመራጭ ነው። ጥብኛዬን ጨርሻለሁ። እውነቴን ምላችሁ በጣም በጣም በቃ እንዴት ደስ እንደሚል ሽታው ልነግራችሁ አልችልም። በጣም ደስ የሚል ሽታን ያለው ኢቨን ስትበሉት ራሱ ቴስቱ በቃ ልነግራችሁ አልችልም። በጣም በጣም አሪፍ ነው። በእውነት ወዱታላችሁ። በጣም ሄልዚ ነው። ይሄን ይመስላል እንግዲህ የዛሬ እንትናችን። ያው ቺዙ ራሱ እንዴት እንደሚሳብ በቃ አፋችሁ ላይ ስትበሉት የቺዙና ቴስቱ እና የሲናመኑ ልዩ ቃና ይሰጣችኋል። በጣም አሪፍ ነው። ይህን ይመስላል። ዛሬውን ሰርታችሁ ተመገቡ። ለልጆቻችሁ በጣም የሚወዱት በጣም ትወዱታላችሁ። እርግጠኛ ነኝ በጣም ትወዱታላችሁ። እኔ በጣም ልጆቼም እኔም በጣም የምንወደው ተቀያሪ ምግብ የቁርስ ሆነ ስናክ መብላት ይችላሉ። ሞክሩት። ለዛሬ ያለኝ ስራ ይሄ ነው። ከወደዳችሁት ላይክ ማድረጋችሁ እንዳትረሱ። ኮሜንት አድርጉ። በሌላ ነገር እስከምንገናኝ እንግዲህ ደህና ሁኑ። ደህና ሰንብቱ። I love you guys. Bye.